ጌታ ይባረክ። አሜን ነው ወይ? አሜን። ወንድማችን ነቢ ምረቱ ነው ቁርጡን አውቋል። ኢየሱስ ጌታ ነው። አሜን። ያው አንድ አገልጋይ ከጸጋው ውጪ ማን ነው ቁርጡን ለማወቅ ትዳር ወሳኝ ነውና ከምንም በላይ ደስ ብሎኛል። እኛ ቸርች የተቀበሉ በርካታ ነቢያቶች ሁሉ ማን ነው ማለት ይችላል። በተለይ ነቢያቶች ማን ነው ያላገቡ ነበሩ። የእግዚአብሔር ሰው ፓስተር አላዛር ቢሆንም፣ የእግዚአብሔር ሰው ነቢይ ጆሹዋ ቢሆንም፣ የእግዚአብሔር ሰው ነቢይ በእምነት ቢሆንም ሌሎችም አሉ፣ እሱም አለ። በቅርቡ ደግሞ የተዘጋጁ ሰዎችም አሉ። እኔ ደስ ብሎኛል። ወደ ጉባኤ ስመጡ ማን ነው እንደማናችሁም ወደ አምልኮ ቦታ መጡ። የእግዚአብሔር ክብር ሆኖ ማን ነው በጌታ ተመርጦ ነቢይ ሆኖ ተሽሞ ትዳር ይዞ ራእይ ይዞ ራሱን ችሎ ሲሄድ ትልቅ ደስታ ነው የምሰማኝ። ስለዚህ የእግዚአብሔር ሰው በዛሬ ቀን ነቢይ ምህረቱ ላይ እጅግ በጣም ኳሊቲ ፓርቶች አሉ። ስፔሻሊ ታማኝ ነው፣ ቻይ ነው፣ በጣም ብርቱ ነው። ደከመኝ አይልም፣ ሰለቸ አይልም። ባለፈው ከዚህ በፊት ነቢይ ምህረቱን ሐዋሪ ኤርሚያስ፣ ነቢይ አብዴና ነቢይ ኢዩን ማን ነው ሂዱ ብዬ ተናገር ራሱ ማን ነው እኛ ከአንተ መለየት አንችልም፣ ከጌታ ብትሰማ ራሱ በራሴ ወጪ ጸልዬ ጌታን አስማማው እንጂ እኛ አንሄድም አለው። ጌታ ይሄድ ብሩን ከማን ነው እምቢ ብለ ጸልዬ ዞ አሳምን እንጂ እኛ ከአንተ ተለይተ መሄድ አንፈልግም ብሎ ሰውን ቁጭ ብሏል። ጌታ መልካም ነው። እኔ በዛሬ ቀን የእግዚአብሔር ሰው ነቢይ ምህረቱን በአንድ በኩል አይዞህ ወንድሜ በርታ ጌታ ካንተ ጋር አለ እያልኩ ሳልዋሽ ቃል የሚገባው አንድ ነገር ምንድነው ለሱ መኪና እሰጣለሁ። እስቲ በደንብ አጨብጭቡ። እስቲ ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። እልልታ ጭብጨባ በደንብ በደንብ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። ጌታ መልካም ነው። አሜን። ስለዚህ ለእግዚአብሔር ሰው ለነቢይ ምህረቱና ማለት እኔ ነቢይ ነኝ አንተ ለምናገለግለው ይሄ ጨረታ ቦታ አይደለም፣ ላለ ማድረግ አይደለም፣ አድርገውም ነውና ደስ ያለኝ ማለት ነው። ይሄን ምስጢር አንቺ እንኳን አታውቅም፣ አላማከርኳትም። ጌታን ብቻ ስለማማከር እሷም ገና መስማቷ ነው። አሜን አትሉም? አሜን። ስለዚህ የእግዚአብሔር ሴት ነቢት መክሊት የእግዚአብሔር ሰው ነቢይ ምህረቱ ያንሳ። ጌታ ከረዳኝ ነገ አይታወቅም፣ ወይ ቤት ይገዛለሁ፣ ግን በዛሬ ቀን በሰርጋችሁ ላይ ቁልፍ አስረክባለሁ። አሜን። ክብር ለእግዚአብሔር ይሁን። ሳደርክ በምንም አይደለም። ያው ብዙ አይነት ቁባይ ስላለ ብዙ ልጆች ስላሉኝ
በምንም አይደለም፣ ዘረኛ መሆንም አይደለም። ፓስተር አላዛር ወላይታ ነው። የእግዚአብሔር ሰው ነቢይ ጆሹዋም ወላይታ ነው። በሀገር ደረጃ አይደለም፣ ይሄ በምሪት ነው። አሜን። ውስጥ የፈቅደው ነው። አሜን። ሃሌሉያ። አሜን። እርግጠኛ ሆኜ የምናገረው አንድ ነገር አለ። እግዚአብሔር ከረዳን ከዚህ በኋላ መንፈሳዊ ልጆች ትዳር ሲይዙ ራሳቸውን ሲችሉ ማለት ነው፣ ብኖርና አቅም ቢሆን ማለት ነው፣ የጌታ ጉዳይ ይታወቅ፣ ቤት እየገዛው መኪና እየገዛው ትዳራቸው ይጸና ይሆናል። አሜን። ጌታ መልካም ነው። አሜን። አሜን አትሉማ? አሜን። አሜን አትሉማ? አሜን። ስለዚህ ለኔ አይደለም የደከመው፣ የእግዚአብሔር ሰው ጌታ ነው ያገለገለው። በስጋ አልፈልገውም፣ በስጋ ስለማልፈልገው ነው ሂድ ያልኩ የሸኘውም ማለት ነው። አይ እዚህ መሆን ይሻላል ሰው ብሏል። ስለቆየም አይደለም፣ ውስጤ በጣም ፈቅዶ ደስ ብሎኝ። አሜን። አንተ ዝም ብለህ ማለት ነው ግባተኛ የእግዚአብሔር ጽሑ ሐዋርያ ኤርምያስ መኪናው ወደ ቤት ይወስዳል። ዝም ብለህ አእምሮ ብሻይ ቡና እያልክ ሃሌሉያ። አሜን። ኤርምያ ና እስቲ። አፖስትል ኤርምያስ እንግዲህ ያው ኢየሱስ ሰርግማ ምን እንደሚሆን አይታወቅም። ምን ይሰማል? ድሜ ኢየሱስ ያለናል። ደስ ያለው ሰው አለ? አንድ ነገር ብቻ ልበላችሁ፣ አንድ ነገር ብቻ ማለት ነው። በዚች ምድር ላይ በስጋ የወለደን አባት አለን፣ በህይወት ማለት ነው። እናቴም አለች። አባቴ መኪና ስለሰጠ አይደለም እዚህ ከእጁ በልቶ ጉድጓድ የሚቆፍሩ ሰዎች ከኛ ጋር እዚህ ቸርች ውስጥ ናቸው። መልካምም ስለሱ የሚያወሩ አሉ። ያጎረሳቸው ሰዎች ናቸው መልሶ እጁን ጣቱን እየነከሱ ያሉት፣ አብሮን የሚያገለግሉ ምንም የሚደበቅ ነገ ላይ በጋሃዱ እናገራለሁ። ግን መኪና ስለሰጠ አይደለም። እስከ ዛሬ ለምረቱ ከመኪና በላይ ነው ያደረገው። ዛሬ በዚህ መደነቅ የለብንም። እስከ ዛሬ የተደረገው ነገር እዚህ መጽሐፍ ገለባብጠን በእስክሪብቶ ብንጽፍ አባታችን ዛሬ መኪና ስለሰጠ እኔ ምንም አልሞቀኝም። እስከ ዛሬ ለእኛ ያደረገው ከሶስትና ከአራት መኪና በላይ ነው። በቃ ይሄ እንደዚህ አምናለሁ። አንድ ነገር ደግሞ ለማግኘት ምላስ አስረዝሞ እንደ ድልድልና መድረክ ላይ ቆሞ እንደሚያወራም ሰው አይደለም ማወራው። I know myself. I know where I was been before. የት እንደነበርኩ አውቃለሁኝ። አሁን ደግሞ next to God የት እንዳለሁ አውቃለሁ። አንዳንድ ሰዎች እግዚአብሔር ነው እንደዚህ ያደረገኝ እሱ ምን አደረገልኝ ይላሉ። አንድ ሁለት የዋለለትን ሰው አንድ ሰው እኮ ተርቦ 50 ብር የሰጠ ሰው አምስት ዓመት ከስድስት ዓመት በፊት አንተ ተርበ ለአንተ 50 ብር የሰጠ ሰው መርሳት የለብህም። ዛሬ ላይ ሰው እንኩ ብለህ ሰው 50 ብር የሰጠውን ከአስር ዓመት በፊት ያደረገለትን ትምህርት ቤት አስታውሳለሁ። አንድ ተስፋ የሚባል ሰው ትምህርት ቤት ስማር አባቴ ሌላ ቦታ ለንግድ ሄዶ የቤት ክራይ የለም ተብዬ ውጣ ተብዬ ማለት ነው 50 ብር ነው የቤት ክራዩ ያኔ 50 ብር አምጥቶ ለእኔ ሰጥቶ አሁን ላይ ባለፈው 5000 ብር ለሱ ሰጥቻለሁ 50 ብር ስለሰጠኝ። እኔ አንድ ነገር ልንገራችሁ፣ ውለታ የሚረሳ ምን ልበላችሁ፣ ግዑዝም አይረሳም። ውሻ እንኳን ጌታውን በደንብ ያውቃል። ውሻ ማለት ውሻ ጌታውን ጌታው ሲመጣና ባዳ ሲመጣ ጭራውን ሲያንቀሳቅስ አንድ አይነት አይደለም። ወዲያ ወዲህ ሲያረግ አንድ አይነት አይደለም። ለባዳና ለጌታው ሲያደርግ ማለት ነው። እኛ በልተን ምስጋና ማናቅ፣ የደረሰልንን ሰው መልሰን ምንወጋ፣ ምሳ እንኳን ያበላንን ሰው ከአምስትና ከስድስት ዓመት በኋላ እግዚአብሔር ይባርክ ብለን ማናመሰግን፣ 50 ብር ትላንት የሰጠውን ንቀን 100 ብር ለሚሰጠው አሜን ብለን ጉድጓድ ለመቆፈር ለተንኮል ለምንሮጥ እንትና እንደዚህ አድርጎልኝ ባክ ከእንትና እንትና ያደረገው የሚበልጥ ነው ብለን በገንዘብ የምንሸጥና የምንለቃ ሰዎች ስለሆንን ውለታ አናቅ። ዛሬ ግን እንደ ልንገራቸው እግዚአብሔር ድንጋይና እንጨት አይደለም የሚጠቀመው፣ ሰውን ነው የሚጠቀመው። ሰውን ማመስገንን እንወቅ። እንትና እንደዚህ አድርጎልኛል እንበል።
አፖስትል እስራኤል ጋር ነገ በሆነ ምክንያት ተጣልቼ ቢወጣ ስሙን ለማጥፋት ነው የምነሳው አይደለ? አጠገብ ያለውን ያዘርግና እስቲ ሰውን ማመስገንን እወቅበል። መልካም ነገር ማውራትን ልመድበል። ስለዚህ አባቴ አንተ መኪና ዛሬ ቁልፍ ለሱስ ላስረከብከ አይደለም። እኔ ከመምህርነት ከቸኮና ከጥቁር ሰሌዳ ወደዚህ ቤት ሲመጣ እንጀራም ይመስል ሱሪ አድርጌ ነው የመጣሁት። ነጠብጣብ እንጀራ ታቃላችሁ አይደለ? እንጀራም ይመስል ሱሪ በሶስት አመት አንዴ በመምህርነት ደሞስ አልገዛም ሱሪ። ስለምድራዊ ነገር ድብና አድርገን እናወራለን። መጽሐፍ ሲናገር ስለ እንጀራም አጠግቦ በደንብ አድርጎ መጽሐፍ እንደሚያበላ ይናገራል። እንጀራ የተጋገረ ነጠብጣብ አለበት አይደለ? ሱሪ ለብሰ እኔ ሐዋሳ ላይ ስኖር ማን ነው ያየው ቲቪ ላይ መጀመሪያ አባቴ ሲያገለግለኝ አንድ ነጭ ሸሚዝና የሆነች አይሱዚ የረገጠ ውሻ መስል ሱሪ ነበር ያረኩት። ዛሬ ላይ ግን ወደ 30 ምናምን ሱፍ ነው ያለኝ። ምንም አላፍርብም ጉባኤ ፊት ሳወራ። ኔክስት ቱ ጋድ አንተ ነህ ሰው ያረከኝ። ከእግዚአብሔር ቀጥሎ ሰው ያረከኝ አንተ ነህ። ማንንም አይክድም እኔም አልክድም። በቃ ይሄም ያቃጥሎ ሰው ካለ ሰውም ሰይጣንም ድብን ይበል። ስለ ሰው ሁለታ ማይናገር ሰው ሁሉ ግዜ ንፉግ ነው። አንዳንድ ሰዎች የተደረገለት መልካም ነገር ይያለ እኔ እንደውኝ እኔ ለፍቼ እኔ ሩጭ እንድትለፋ መንገድ የከፈተልህ ማን ነው? እዛ ጋ ነው ጫውታው። ገብቷችኋል አይደል? አንዳንድ ቦታ ላይ ዲግሪ ማስተርስ ፒኤችዲ ይያለ ዲፕሎማ ገብቶ ካብኔ ይሆናል። መንገድ የሚከፍታ ካል እዛ አለ ማለት ነው። መንገድ የከፈተልህን ሰው አትርሳ። ትላንትና የቤት ክራይ ተቸግሬ 500 ብር እንካ ያለልኝ አላዛር ለኔ በዚህ ሰዓት ከምንም እንቁ ነው። ማክበር አለብኝ። ለምን ትላንትና ተቸግሬ ምንም ቢሆን 500 ብር ሰጥቶኛል። ችግራችን ማመስገን የሚባል ነገር አናውቅም። ማድነቅ የሚባል ኢትዮጵያውያን ዘንድ የሆነ ሀፍሪት ነው የሚመስለው። እንትና እንደዚህ አድርጎልኛል ከማለት ይልቅ እኔ እንደዚህ ለፍቼ እንደዚህ ሆኛለሁ ማለት ነው። ትላንትና ከመምጣታችን በፊት እኮ ውርውር ነው የምንለው። የሆነ ቦታ ላይ ከመድረሳችን በፊት እንደምንም እግር እጁን ስመን ከገባን በኋላ ነው ጦር ምን መዘው። ከመግባታችን በፊት አናውቅም እንዳንታወቅም እንደርስ በርስ ከገባን በኋላ ጌታ ከፍ ካረገ ጌታ ከማን ጋር ሆኖ ነው ከፍ ያረገው ነው ጥያቄው። በማን ቆሞ ነው? በግዑዝ በድንጋይ አይደለም፣ በሰው ቆሞ ነው። አሜን ናችሁ ወይ? አንድ ተረት አለ። ትልቅ ድልድይ ያለና ዚሆን ነው መሰለኝ አይደል? ዚሆን ላይ ቁንጫ ቁጭ ብላ ቁንጫቆች ዚሆን ጀርባ ላይ ቁጭ ብላ ወንዝ ትልቅ ዛርጵያ ነው የሚባለው በወላይትኛና ድልድይ ትሻገራለች። ድልድዩ አሮጌ ስለሆነ አንደኛው ንግር እንደዚህ ሳረቅ አትንካኝ ይላል። ወርታች ቀቀቀቀ ይላል። ሲሻገሩ ቀቀቀ እያለ ከተሻገሩ በኋላ ወረደች ከጀርባው ላይ ቁንጫው ማለት ነው። እኔና አንተ እንዴት ቀድም ድልድዩን እንዳነቀነቅ ነው አይታል። እሷ ምንም አልሰራችም ለራሷ። እሷንም ጭምርኮ የተሸከመው ዚሆኑ ነው። ምን አነቀነቀች እሷ? አንደኛ አባታችን ላይ ኢየሱስ ተቀምጧል። እኛ ደግሞ በአባታችን ጀርባ ተቀምጠናል። ኑሮን አነቀነቀን እንሄዳለን። ስለዚህ አንድ ቀን አወራለሁኝ። አንድ ቀን አይቀርም። ይሄ አሁን ይሄ ፕሮግራም መሪ ነው ወይ? ዛሬ ያወራሁት ንግግር ፕሮግራም መሪ ነው አባቴ። ስላንተ ነገ ቃል መልእክቱን ይዤ እመጣለሁ። መቼም ቢሆን ያንተን ውለታ ብትገለኝ ከዚህ በኋላ አንተ ማለት ነው ብትበድለኝ እንደፈለክ ብትጨፈጭፈኝ ስላንተ እኔ ክፉ ነገር ማውራት አልችልም። አንደበትም የለኝም። በዚህ ጉባኤ ፊት ምለው ነገር ብኖር እስከዛሬ ያመጣኝ እንኳን በቂ ነው። በቃ እስከዛሬ ያመጣኝ ለኔ በቂ ነው። ከዚህ በኋላ ሜዳ ላይ ብትጠለኝ እንኳን ሜዳ ላይ ጣለኝ አይደለም። እስከዛሬ የመጣውበት ብቻዬን እንኳን የፈለኩትን የማድረግ አቅም አድርገህልኛል። በጣም ነው ምንውድ፣ በጣም ነው ማመሰግነው። ኢየሱስ ያድናል። ይህንን ሁሉ ያደረገው እግዚአብሔር ነው። ለእግዚአብሔር የሚገባ እልልታ፣ ጭብጨባ። ሃሌሉያ! አጠገብ ያለውን ያዛድግና አዲስ ቀን አለ በለው። አዲስ ጉብኝት አለ በለው። ያዘውና አይዞ፣ ተስፋ አትቁረጥ፣ አዲስ ነገር ከፊት አለ በለው። ኢየሱስ ያድናል። ኢየሱስ ያድናል። ጌታ መልካም አድርጎልናል። ክብሩን ሁሉ ጠቅልሎ እሱ ይውሰድ። ሃሌሉያ!
ጌታ ያው ባገለገልኩበት ዘመን እግዚአብሔር ካሰን ወነቴን ነው ምለው ካሰን እግዚአብሔር ትላንትና በመድረ በዳ ላይ የተናገረውን ትንቢታዊ ቃል ባዋሪያ እጅ ላይ ነው ያሲያዘን እግዚአብሔር ሰው አደርጋለሁ ብሎ ሰው አጥቼ የምንከራተተው ሰው ለማድረግ ሐዋርያው ጋር አመጣኝ ኢየሱስ ያድናል አከብራለሁ ብሎ ለማክበር ሐዋርያው ጋር ነው ያመጣው በቃ ቅባት ሰጣለሁ በቃ ብዙ ትንቢታዊ ቃል ሁሉ እግዚአብሔር አስፈጻሚ ያደረገው ሐዋርያው ነው ስለዚህ ስለ ሐዋርያው ለእግዚአብሔርን አመስግኑ ሐዋርያው ለኔ ምን አይነት ሰው ነው ብትሉ እሱ ለኔ አንድ እናት ልጇን የተበላሸው ልጇን በተለያየ በሽንት የተበላሸው ልጇን መጀመሪያ ከነ ቀረኑ ነው ከነ ተበላሸው ማንነቱ አክፋ አውልቃ አጥባው እንደገና ሰው እንደምታደርግ ሐዋርያው ለኔ እንደዛ ነው ኢየሱስ ያድናል ባልተሰራ ማንነታችን የቆሸሸውን ማንነታችንን ሰው ማለትም ሰው ነን እንዴ ብሎ በሰው ዘንድ እንኳን እውቅና ያልተሰጠንን እኛን ወደ ራሱ አቅርቦ ማንነታችንን አጥቦ ልብሳችንን ቀይሮ ህይወታችንን ቀይሮ ከዛ ያለፈ ቀብቶ ለወግ ማረግ ያበቃል ኢየሱስ ያድናል ስለዚህ እኔ አባቴ ብልም አያረካኝም ወንድሜ ብልም አያረካኝም ማለትም ሌላ ነገር ብለው ማለትም ምለው ነገር ቢኖር እላለሁ ጌታ ምስክሬ ነው ማለትም አንደበት ብቻ አይደለም ሲያደርግ ብዙዎቻችን አይተናል ከእጁ ከማዱ በልተናል ከፍቅሩ ተካፍለናል አንብቶናል ስለኛ አልቅሷል እግዚአብሔር ምስክሬ ነው ሐዋርያው ኢየሱስ ያድናል ኢየሱስ ያድናል እኔ ስለኔ ሲያለቅስ አይቻለሁ ስለኔ ሲያለቅስ እንባውን አውጥቶ ስለኔ ሲያለቅስ ባይኔ ማለት ባይኔ አይቻለሁ ጌታ ላንተ ደሞ ለሚስትም ላንቾም ሌላ ምንለው ነገር የለም እድሜ ይጨምርላችሁ ማለትም ከእድሜያችንም አካፍለው እግዚአብሔር እድሜ ይስጥላችሁ ነገራችሁ በሙሉ ያማረ ይሁን ልጆቻችሁን እግዚአብሔር ለኛ እንደዚህ እንዳደረገ ለልጆቻችሁ ደሞ እግዚአብሔር የሚበልጥ አባቶቻችሁን ያዘጋጅ ኢየሱስ ያድናል ስለዚህ አባቴ እኔ ምለው ይሄ ብቻ ነው ጌታ ያክብርክ እስቲ አሜን አይቶሶ እነሱ ደስ አለኝ ይላሉ እኔ ደስ ያለኝ እኔ አዋሪያ ኤርሚያስ መኪና ቢያመጣ ምሎቱ ቢያመጣ ብዙ ደስ አይለኝም ለነሱ ብዙ ባደግ ደስ ይለኛል ለመንፈሳዊ ልጆቼ ለሁሉ ይሄ ከልብ ነው የማወራው ጌታ ድንቅ ነው እግዚአብሔር ሰው አላዛር የቸርቻችን ሲኒየር ፓስተር እዚህ አለና እስቲ ለጌታ ክብር አምጣ አንድ ጊዜ እጆቻችሁን ቀኝ እጃችሁን ከፍ አርጋችሁ ለአንድ ጊዜ አይናችሁን ጨፍኑና እንዲበሉ እግዚአብሔርን የሚተማመኑ አያፍሩም በሉስት በእግዚአብሔር የተደገፉ አያፍሩም በሉስት ስለዚህ ቀን እግዚአብሔር ይባረክ በሉስት ሃሌሉያ እኔ በመጀመሪያ ስለ እግዚአብሔር የምለው ነገር አለኝ እግዚአብሔር አሳዳጊ ወላጅ አባት ነው ሲቀጥል ለኛ በኩር አድርጎ የሰጠው የእግዚአብሔር ሰው እሱም ከክርስቶስ የተማረውን አሳዳጊ ወላጅ አባት ነው ስለእውነት ቀድም የእግዚአብሔር ሰው አፖስትል ኤርሚያስ ሲናገር ነበር ቢነገር አልቀም ነገር ግን እኛ የቀደመው ልንናገር ስናስብ ሌላ ነገር እግዚአብሔር በርሱ ሰርቶ ያሳፈረናል የሌላውን ልንመሰክር ስንዘጋጅ ሌላ ነገር ደርቦ ያንን ምስክርነት የሚያስረሳ ሌላ አዲስ ነገር ይመጣል
እስቲ ለጌታ ክብር አምጡ። እኔ እንዲህ ነው የምለው፣ ስለ እውነት ልዑል እግዚአብሔር ሁሉ ጊዜ ካንተ ጋር ይሁን። እስቲ እጆቻችሁን ዘርጉ ወደ እግዚአብሔር። ሰው ቅድም ነቢይ ምሪ አንድ ነገር ተናገር፣ ከእድሜያችን ተቀንሶ ለአንተ ቢሰጣለ። እውነት ነው፣ እንደ አባት ቆሞ የዳረን እሱ ነው። እግዚአብሔር ተናግሮ በእሱ ብዙ ነገር አድርጓል፣ ብሎም ለእኛ ለኢትዮጵያም አባት ነው። ኢየሱስ ጌታ ነው። ዘርጉና እንዲህ በሉስ፣ ለዘላለም በሉስ፣ መሰረትህ በሉስ፣ አይነቀነቅ በሉስ፣ ለዘላለም በሉስ፣ ለምድራችን በሉስ፣ መብራት ሆነ እያበራ ኑርልን በሉስ፣ አንተን በሉስ፣ በክፉ በሉስ፣ የሚያይ አይን ለዘላለም በሉስ፣ የታወሩ ይሁኑ በሉስ፣ ለአንተ በሉስ፣ እንቅፋት የሚሆኑ ሁሉ በሉስ፣ እንዳልነበሩ ይሁኑ በሉስ። ክብር ለኢየሱስ ይሁን። ስለ እውነት አፖስትል እስራኤል ከምድረ በዳ የኔም ያው ከተነገረ መጽሐፍ አይበቃው፣ ከምድረ በዳ ግን አንስቶናል። ከሰው ተርታ እግዚአብሔር በሱ ቀላቅሎናል። ከሰው ጋር ቆመን ህዝብ ብዙ ህዝብ እንድናገለግል እግዚአብሔር እኛን አምኖ ሚዲያ ሰጥቶናል። እኛን አምኖ ትውልድ ሰጥቶናል። እግዚአብሔር በሱ ላይ ባስቀመጠው ኪዳን መሰረት ደግሞ እየጸለየ በህይወታችን ላይ ብዙ ድንቅ ታምራትን ሲያደርግ ነበር። እንዲሁም በሱ እጅ አግብቼ በሱ እጅ እግዚአብሔር በተናገረው ቃል ወልጄ በፊታቸው አለው። እንዲሁም በጣም የምወዳቸው ወዳጆች አሉ። ነቢይ ምሬ ማለት ለእኔ ከአንድ ማህፀን አልወጣንም እንጂ የአንድ በቃ ወንድማሞች ነን። ከአንድ ማህፀን አልወጣንም እንጂ ወንድማሞች ነን ማለት እብን ከመሰረቱ ጀምሮ በእኔ እጅ ነው ጌታን ያገኘው። የመጀመሪያ ደህንነት ሳስተምር ሳስጠምቀው አስታውሳለሁ። በቃ አሁን እግዚአብሔር ደግሞ በአፖስትል በኩል ሆነ የጋብቻ ትምህርት አስተምር የእሱን ክብር እንደዚህ በማየቴ ለእኔ ከምንም በላይ ደስታ ነው። እኔ እንደዚህ ነው የምለው፣ በእውነት ከአፖስትል እስራኤል ጋር ካለ እሱ አፍሪካን ከአፖስትል እስራኤል ጋር ካለ ወዳጆች ካሉ ዓለምን እንዲጠቀልላሉ በእርግጠኝነት እነሱ ሁል ጊዜ በፍቅር ሰሚት አድርገው ከኖሩ አሸን ከምድር ወጥቶ ሰማይ ላይ እንደሚሞላ ካልተጠበቀ ቦታ ወጥቶ ኢትዮጵያና መላ ዓለምን ገና ይሸክ ያደርጋሉ። ኢየሱስ ጌታ ነው። ስለዚህ ስለ ትህትናችሁ እናንተም ስለ መገዛታችሁ እግዚአብሔርን አክብራለሁ። አባት ደግሞ ሰፊ ትከሻ ስላለክ በእውነት በእውነት ሌላ ሰው ቢሆን ከሱ ከተለያየን ቆይተናል። ሌላ ሰው ቢሆን ወሬ የሚሰማ ሰው ቢሆን እሱ የሚያውቀው አንድና አንድ ብቻ ነው፣ እግዚአብሔር ነው የሚሰማው። መቶ ማስረጃ ብታመጡ አያምንም። እሱ ግን ያለ ማስረጃ እግዚአብሔር ከተናገረው ደግሞ ያምናል። ኢየሱስ ጌታ ነው። ስለዚህ እንደዚህ አይነት አባት እግዚአብሔር ስለሰጠን ኩራት ይሰማናል። ለጌታ ከዚህ በላይ ከፍተኛ ጭብጨባ ስጡ። አመሰግናለሁ። ጌታ ይባረክ። ጌታ እናመስግን። አንዴ እስኪ ንቁም ሁላችን በእግሮቻችን። ሃሌሉያ። ለእነሱ ድጋሚ መጸለይ እፈልጋለሁ። ገና እንግዲህ በኢድመን ልጅ ናቸው። ትዳራቸው እንግዲህ መጀመራቸው ነው። ይሄ ደግሞ ተቋሙ ማለት ነው። መመረቂያ ቀን የለም። ትዳር ላይ ሰው አይመረቅም፣ ትምህርት የተማረ ሰው ይመረቃል። ትዳር ላይ መመረቂያ የለም። ስለዚህ ዛሬ እንግዲህ በማይመረቁበት ተቋም ውስጥ ስላሉ ማለት ነው ገና መጀመራቸው ነውና እኔ ዛሬ ጸልያለሁ ከነሱ እየወጡ ሁሉ አገር የሚወርሱ እንዲሆን ጌታ መልካም ያደርጋል። አንድ ዘርጉ እስቲ ወደፊት እጆቻችሁን። በኢየሱስ ስም እድሜያችሁ ሁሉ ይባረክ። ክፉ አያገኛችሁ። ታሪካችሁ ሙሉ ይሁን። በእድሜ ዘመናችሁ ሲገድ ከእናንተ አይለየ። ጀምራችሁ ፍጻሜያችሁ ያማረ ይሁን። የማይዘጋ የማይጠፋ በር ይከፈትላችሁ። አንድ በጸጋ ሁለት በፋይናንሽያል ሶስት በልጅ ይባርካችሁ። በመጽያ ቅዱስ ላይ ያለው ሙሉ በረከት ያገኛችሁ። ከዛሬ ጀምሮ ሙሉ ሰው ሆናችኋል። በጌታ በኢየሱስ ስም ፈጽሞ ተባረኩ። ደስታችሁ ሙሉ ይሁን።